ሁለት ግራስ ስጋ አስጠም አለቀትም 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 ለምን እናቷን እናቷን ገደልኳት በነርፍ እሷን ባክር ያስኩኝ ያስኩኝ እናቷን እያስታወሰች ነው ለዛ ነው ያስኳት አለቃትም ማን ትባላለህ አለቃትም ማን ነህ የምታደርገው አለቃትም ሜዘር ማዘር በሽታ የነርፍ በሽታ የምን የነርፍ በሽታ ሌላስ በዘር የገባው በዘር ነው የገባው እግሯን አንተ ከደርክ ለእናቷ ምትጨነቅ አለቅም እግሯን አንተ ነህ ያስከው አዎ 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 ሁለት እግሯን በስጋ አርጌ ያስኳት በምን ስጋ አርጌ ያስኳት ሁለት እግሯን ስጋ አስጫንኩባት ይሄ ውፍረት ማለት ነው አስጫንኩባት አዎ አንተ ነህ እንደዚህ ነፋታል እሺ ማጠኗ ፈሳሽ አረጋለው አለቅም ያለው ሶስት አለቅም ስንት ሆነ ነው ያለው አለቅም ስንት ነህ 44 44 44 ከዘር የመጣህ ነህ አለቅም አለቅም ምን ያህል ጊዜ ሆነ ከሷ ጋር አለቅም ምን ያህል ጊዜ ሆነ 8 ዓመት አለቅም እንዴት ገባህ አለቅም እንዴት ገባህ ወደሷ አለቅም እንዴት ከመቻ በህይወቷ በጸሎት ከመች ገባውባት ልጇንም አይብሮን ያስኩኝ ትምርት እንዳይገባረኩኝ አረኩ የእግዚአብሔር ኃይል ችግራቹ የት እንደሆነ ያቀዋል አለቅ ስነካ ትግሯ ነው ቫይብሬት ያረጋው 44 ናችሁ እ አንለቅም 44 ናችሁ 44 44 ባንዱ ጌታ በኢየሱስ ክርስቶስ ስም ለቃችሁ ትሄዳላችሁ እናንተ ምትሉት አይደለም አንለቅም ምክንያት ለምን ደማትለቁት አንለቅም ምን አንለቃትም ለምን በኑሯ ስትመቻች ደስ አይለንማ አንለቅም ጉልበት ሁሉ በሚንበረከክለት ጌታ እንደሆነ ምላስ ሁሉ በሚመሰክርለት በጌታ በኢየሱስ ስም የዚች ልጅ ነፃ መሆን አወጅኩኝ ነፃነቷን በኢየሱስ ስም አወጅኩ አሜን ለቃችሁ ሂዱአሁን ሂዱአሁን በኢየሱስ ስም ሂድ ቀጥል ሂዱአሁን በኢየሱስ ስም እግራችሁ በጌታ በኢየሱስ ስም ይሄ ውፍረት ከሱ የመጣ ነው አይገርማችሁም አንዳንዱ ፍረት ቼክ መደረግ አለበት ማለት አንዳንዱ ፍረት አንዳንዱ ቅጥነትም አንዳንዱ ፍረትም ተባረክ ይደይ ተደሽ ማነስምሽ ከየት ነው የመጣሽው ካቱሽ ታራ ነጻ ወጥተሻል ደስ ብሎሻል አሜን ከበለስም ይሁን እግርሽ ምንድነው የሚያደርግሽ ጉልበቴ ስጋ በቅሏል አብዚ ተረከሲላ እሱ ነው ሰይጣን አጋንንት ስጋ ጨመርኩባት ሲል ነበር እና መራመድ ላይ ምናም ችግር አለብሽ ምን ያረግሻል ወጋኛል ወደለ ይወጋሻል አሁን ለፈውስሽ ልጸልይ አሜን ሱሄዷል ደግሞ ይሄ በሽታ በኢየሱስ ስም ተፈወሰ
ተፈወስሽ በጌታ በኢየሱስ ስም። አቤል ተከለው ከላይ ያልሆነ ሁሉ ከላይሽ ላይ ተራገፈ ይሁን በኢየሱስ ስም ተፈወስሽ። አሜን። በኢየሱስ ስም ፈውስን አወጅኩ። አሜን አሜን። ተራመጂ ታይዞሽ እጅ እጅ Amen. የፊት የፊቱን ማመስገን ባንቺ አመስገኝ። እዚህ ተጨባጭ የሆነ ነገር አለ አይደለ? ያኛው ደግሞ ይፈወሳል። አሜን። የስንት አመት ልጅ ነው? 14 አመት ልጅ ነው። የት ነው ያለው? ና ና። ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ በኢየሱስ ስም ካመንን ማወጅ ነው። አሁን ነጻ ሲወጡ የምናገረው ቃል ሆን ብዬ ነው የምናገረው። ነጻነቷን አውጃለሁ ላለ የኔ ስራ ማወጅ ነው። ለኢየሱስ ስም መታዘዝ ደግሞ አጋንንት ግዴታው ነው። ተፈወስ። ደስ ብሏል? እና ተፈወሰች። ደስ ብሏል? ለምን ፈራ? በጌታ በኢየሱስ ስም ተፈወስ። አሜን። በኢየሱስ ስም ተፈወስ። አሜን። ክብር ለስሙ ይሁን። Thank you.